السلام عليكم ورحمة الله وبركاته. ودنا تكبر أشي برا جرا بيت سوو تشندنا تشولين سلامنا تشوي يعني سلامنا يا الحمد لله. يلا تشون قد يزاري كون جانا قد يلا تشون تشالو. بتأم ميامر ورك. ورك رك سؤال ما شاء الله. نقول بيني هجاي يهود إنه من نكروهم. ورك زت أنا درسول سيل ما تو زت أنا زت أنا سهون ما تو زت أنا جرام درسول سيل سامي تشنبر. እንግዲህ ያው የወርቅ ገበያ ታቃላችሁ ዶላር ገበያ ጋኩል ነው በሰዓት ነው እንጀምረው በሰዓት ነው እንቀነሰው ዶላር ወደ ላይ ከሄደ ዶላር ወደ ታች ከሄደ በሳንቲም ልዩነት በሰዓትና በደቂቃ ልዩነት ወደ ላይ እና ወደ ታች ይወጣል እና ትናንትና ሁለት በ190 ወሯል ብለው ነበር እኛ ከ195 ገዝተን መጣን 195 ግራም ይላሉ ግን ይገርማቸዋል 10 ግራም ብትገዙ አስር ግራሙን በነቱ በ195 ሂሳብስብ አድርጋችሁ አይደለም ታገኙት በጣም ብዙ ብጣው ረዳለው ውስጥ ባስትገቡ ማለት ነውና እስከ መጨረሻው አብራችሁ ሆኖ ያለውን ነገር ዘርዘር አድርጌ ነግራችኋለሁ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ ሐሳብ አስተያየታችሁን በኮሜንት አስቀምጡልኝ ምን ያሉ መሰላችሁ የመስና ያስባሉ የዋርሻ ይላል ወርሻ ማለት መስራው ነው የሚሰሩ የሚሰራበት ማለት ነው ያንን ወርቁን መሰለኝ 10 ግራም ገዝቼው ከሆነ በ195 አስበው ያቺን ብቻ አይደለም የሚያስከፍሉ ከዛ በኋላ እንዴ ይሄን ያህል አይደል እንደሚመጣው እኛውን ዛሬ ገዛ ነው ወደ 23 ግራም ነውና 4000 ወደ 400 ምናምን 500 እንደዚህ ነበር የሚመጣው በ195 ሲታሰብ ማለት ነው ግን እነሱ ቁልል አደረጉብን ወደ 5000 ምናምን አስገብተውና እንዴት ይሄን ይሆናል ስንላቸው ያውም መንገር ግራም አስበውልን ነው ግራማው ጋር አብሮ ሲያስቡት ደግሞ ኦቨር 6000 ምናምን ነው የሚሄደው ይገርማቸዋል በ115 ሲታሰብ ለነገሩ እነታቸው ነው በ115 ሲታሰብ ለ1000 ብር 150 ሪያል ነው መንከፍለው ለጋራማ ማለት ነው ያ5000 ብር ወርቅ ብትገዙ 7500 ብር ይከፈላል ማለት ነው ለጋራማ ብቻ እና ያው ምስን ጋራማውን ሳናስብኝ ሳያስቡኛ በመስናውንና የወርቁን ሂሳብ የነሱን ይጀራቸው ቤት ክሪያቸው ምናምን የሚያወጡትን አስበው ግን ጉድ ነው ሆኖ እንደኔ ማለት ነውና ግን ከበፊቱ ደህና ነው እኔ በ130ም ገዝቻ ቃለው ለሰዎች ነው እንጂ በ120ም 25ም 15ም ገዝቻ ቃለው እንደው 115 ከሆነ ይገርማቸዋል ከ3 አመት በላይ ሆኖታል አሁን ደግሞ 195 በአይኔ ያየሁትን የገዛሁትን ነው መናግራችሁ ወርቅ 195 ደርሷል መግዛት ለምትፈልጉ ግዙ አሁን ደህና ነው ከዚህ በታች አይወርድ ሙነቴ ነው አይወርድ ነገሩ ሐዋላም ከዚህ በታች አይወጣም ከዚህ በላይ አይወርድም ይያል ነው 30 ቤት ይገባው ግን የሚወርድ አይመስልም ከዚህ በታች ግዙ አይጎዳችሁ 500 ሪያል እንኳን ብትሆን ወርቅ ላይ አስቀምጧት ግማሽ ግራም አምጥባት መልሳችሁ ስትሸጧት ብርናት መልሳ ያችን 500 ሪያሎን ተተካለች ቢያንስ ማለት ነውና ልብስ ምናምን ከመትሉ ምርጥ ምርጥ ወርቅ አላችሁ ሐቂቃተን ወርቅ ግዙ ቀለበት የሆነ የሆነ ይዞሩ ምናምን ወርቅ ግዙ ማለት ነው ብታጌጡበትም ጌጥ ነው ብትሸጡትም ደግሞ መልሶ ብር ይሆናል ምናልባት ሱብሃንአላህ ሰውነንና መሰበር አለ ብንታመም የሆነ ነገር ብንሆን ወርቅ ይጠቅመናል ይያልኳችሁ ነው ውዴቶቼ እና ውድ ቤተሰቦቼ ላይክ ሰብስክራይብ ሼር ማድረጋችሁን አትርሱ መሰበር አለ ስላችሁ ወድቆ መሰበር አይደለም መሰበር አለ ስላችሁ በሆነ ነገር አጥተን ባች ስብር የሚልበት ቀን ይኖራልና ያኔ ያገለግልና አለ ማለት ያክል ነው ስለዚህ ይህን ጊዜ እንደረከሰ ወርቅ የምትፈልጉ ልጆች ሂዳችሁ ወርቅ ግዙ ማለት ነው ከዚህ በታች ሊወርድ ይችላል አይታወቅም የወርቅ ገበያ ግን ብዙ ጊዜ ስለሆነ ወርቅ ከጨመረ እንጃ ከዚህ በታች ይወርድ አይመስለኝምና ወደ ላይ ሳይሆን ያሉ ትናንትና ራሱ እኛ ስንገዛ ራሱ ትናንት የነበረው ገበያ እና ዛሬ የነበረው ገበያ 5 ብር ለውጥ አለ ነው ያሉት 5 ሪያል ደግሞ ተጠራማ ስትመጣ ቀላል አይደለችምና አያምልጣችሁ ለማለት ያክል ነው በጣም ምርጥ ምርጥ ወርቅ አላቸው ያው እኔ ውስጥ እየገዛን እያለን አልሰወርኩም ሴቶችም ስለነበሩ
ብዙ ሰው ፍቃደኛ ላይ ሆን ይችላል እና እንትን ከምል ብዬ እኔ ከውጭ ከወጣ በኋላ ነው የሰወርኩት እንጂ እዛ እየገዛን እያለን አልሰወርኩላችሁም። ግን እየገዛሽን ወርቅ አሳይኝ ካላችሁ ያሳያችኋለሁ። እና በጣም ምርጥ ምርጥ ወርቅ አለ። በፈለጋችሁ ዲዛይን የፈለጋችሁት አይነት የአሁን የኛ ጉባጉባው በብዛት ላበሻ ቀሚስ የምንፈልገው አለ። ውድ ነው እንጂ አሁን እሱ ራሱ አሏን አሽከል ሞልቷቸዋል። ማሻአላ ተባረካላ። እና እሱን ብር ብታሰሩ ግን እንደዚህ ዝም ብላችሁ አንዳንድ ጊዜ የምትለብሷቸው ራሱ ትንንሽ ወርቆች በ5000 በ2000 የሚገኙ ወርቆች አሉ፣ ሁሌም አንገታችሁ ላይ የምትለብሷቸው ና በጣም ነው የሚያምሩት እነሱ ለራሱ። ስለዚህ አያምልጣችሁ ለማለት ያክል ነው። ከወደዳችሁት ሸር ማድረጋችሁን አትርሱ። ለቤተሰቦቻችሁ ለሚፈልግ ሰው ሸር አድርጉላቸው። ምናልባት የሚፈልግ ካለ መግዛት የሚፈልግ ካለ ማለት ነው። ይህም ገዝቼ እንዳቀብለው የሚፈልግ ካለ እገዛለሁ በታማኝነት፣ ምንም ችግር የለም። ብሩ እናንተ ላኩልኝ ማለት ነው። እና ይህን ይመስላል። ለማንኛውም የወርቅ ገበያ ችግር የለውም፣ ፈጥሯው ስላለ እንትን አይልም አያስተማማም። ግን እዚህ ጋር አንድ እንትን ማለት ያለባችሁ እንደነገርኳችሁ መጀመሪያ ላይ አውርቻችኋለሁኝ፣ ፈጡራ ጋር የምትገዙትና ያለ ፈጡራ የምትገዙት አንድ አይደለም። ፈጡራ ከገዛችሁ የገራማ ትከፍላላችሁ። በፈጡራ ጻፉልን ካላችሁ የገራማ ትከፍላላችሁ። እንደነገርኳችሁ የገራማ ስትከፍሉ በ115 ነው የምትከፍሉት። የ5000 ብር ወርቅ ብትገዙ 7500 ብር ትከፍላላችሁ፣ ገራማ ብቻ። ምክንያቱም 1000 ብር 150 ብር ነው ገራማ። ይህ ምንም 5 ሳንቲም ቀንሱ የምትሉትም ነገር አይደለም። ህግ መንግስት የደነገገው ነገር ስለሆነ ቀንሱ ብትሏቸው ራሱ የሚቀንሱት ነገር አይደለም። ማሩፍ ከ115 ገራማ አለ። ቢጣቃ እንኳን ስንገዛ አይታችኋል። የ100 ብር ቢጣቃ ከገዛ እንኳ 15 ብር ገራማ እንከፍላለን። ስለዚህ እንደዛ ስለሆነ ቀንሱ ብላችሁ የምትከራከሩት ነገር አይደለም፣ የገራማ ነገር ማለት ነው። እና ይሄ ትንንሽ ወርቅ የምትገዙ ልጆች፣ የቀለበት የአንገት የምናምን ትንሽ ወርቅ ለራሳችሁ የምትለብሱት መሰለን የምትገዙ ልጆች፣ ምናልባት የእጅ ብራዝሌት ብዙ ወርቅ ያን ይሄ ትልልቅ ጠቀም የምትገዙ አው ያው ደግሞ በእኛ አቅም እሱ የሚነካ አይደለም። ሀቂቃተ አንድ የእጅ ብራስሊት ለዚህ 5-6 ሸዋል እያለ ግዛ ከተባለ ቢያንስ 15-20 ሺህ ብር በፖርሳ መኖር አለበት። አንዱ ብቻ ከ11-12 ግራም ስለሚደርስ ማለት ነው። ስለዚህ እኛ የምንገዛቸው ወርቆች ትንንሾች ስለሆኑ ፈጥሮ አታጽፉ። ሌለት አሁን የሚለበሱ ነው የምንገዛቸው ደሩሪ አሁን በዚህ ወቅት በቃ ዝም ብለን ባየ ወቅት የምንለብሳቸው ትንንሽ ወርቆች ስለሆኑ ቀለል ያለ ወርቅ ስለሆነ የምንገዛው ፈጡሮ አታጽፉ። ዝም ብላችሁ ወርቃችሁን ገዝታችሁ የገራማ ውንተታችሁ ፈጡሮውን ሳታጽፉ ገራማ አልፈልግም ብላችሁ ከሰዎቹ ጋር ተነጋግራችሁ መውጣት ትችላላችሁ ማለት ነው። እና ምርጥ ምርጥ ወርቅ አለ፣ ሄዳችሁ ምረጡ። ዝም ላይ መምረጥ ከቻላችሁ ምረጡ። እንደነገርኳችሁ እንግዲህ እኔንም ጊዜ ልኝ ካላችሁኝ የምንጅድ እምነት የለው እገዛለሁ። ጊዜ ካላችሁኝ ምንም ችግር የለም ማለት ነው። የፈለጋችሁትን ዲዛይን ምረጡ፣ ልበሱ፣ አጊጡ ለማለት ያክል ነው። ቪዲዮውን እስከ መጨረሻው ተከታተሉት። በጣም ቆንጆ ቆንጆ ወርቅ አላችሁ። ሀቂቃ አንዳንድ ጊዜ ሳናቀው ጊዜዎች እንትን ይላሉ እና ወርቅ ርካሽ በነበረበት ሰዓት ወርቅ ብዙም ለወርቅ ጉጉት ያለው ሰው አልነበረም በፊት ስንኖር ድሮ ማለት ነው እዚህ ሀገር ላይ። አሁን ወርቅ ከተወደደ በኋላ ግን ሁሉም ወርቅ ይፈልጋል። ግን ሱብሃንአላህ ገንዘብ ይገኝ በልጅነት ማን ያኖረው በማን እውቀት የሚባል ነገር አለና፣ ያው ወርቅ ርካሽ በነበረበት ሰዓት ወርቅ አልገዛንም። እንግዲህ አልሐምዱሊላህ ባለው የምናጌጥ ያደርገን። የገዛ ነው ይበቃናል። ያልገዛችሁ ግዙ ለማለት ያክል ነው። ምርጥ ምርጥ ወርቅ አለ። መርከሱ ቁርጥሩ ነው። አሁን ዱባይ ምናምን የምትኖሩ ሰዎች ደግሞ ከዚህ የበለጠ ሊላክስ ይችላል። ምክንያቱም ብዙ ወርቅ ላይ የሚሰሩ ሰዎች አውቃቸዋለሁ እና ዱባይ ይሄዳሉ ወርቅ ላይ ያመጡ አሁን ላይ ማለት ነው። ዱባይ ሄደው ወርቅ ይዘው ይመጣሉ እና ከዛ ሊቀንስ ይችላል ልላችሁ ፈልጌ ነው። ምናልባት እዛ ደግሞ ገራማም ላይኖር ይችላል እና የገራማ ነገር ሳውዲ አረቢያ ብቻ ሊሆን ይችላል። ሳውዲ አረቢያም አሁን ነው የተጀመረው ይሄ ገራማ የሚባል ነገር፣ አላህ አይኑን ያጥፋልንና። ስለዚህ አሁን ይሄ እንደዚህ ጉባጉቦች ላበሻ ቀሚስ መልበሻ በጣም ቆንጆ ናቸው፣ ግን ዋጋቸው ዋው ግራማቸውም ትንሽ በዛ ይላል። ወደ 35 እንደዚህ ይደርሳል እና ብራቸውን ቆንጠጥ ያደርጋል ልላችሁ ፈልጌ ነው። እና መግዛት ለምትፈልጉ ምን አለፋችሁ፣ ምርጥ ምርጥ ወርቅ አለ። ሂዱ፣ ግዙ፣ አጊጡ፣ ወርቅ ግዙ። እውነቴ ነው፣ ወርቅ ግዙ። ይሄ አሁን በዚህ ይሄ ሽኤን ያልተጫወተበት ሰው የለም። ሀቂቃት ብሩን ያልጨረሰው ሰው አለ ይሄ ሽኤን የሚባል ቦታ? ስለዚህ ሽኤን ሄዳችሁ ልብስ ከምትሰበስቡ ወርቅ ግዙ፣ እሱ ይጠቅማችኋል።
ይሄ ሽን ልብስ እኔ ብዙም አልተዋጠልኝም። እኔ እስካሁን አንዲትም ነገር እንትን ብቻ ጓንቲ ብቻ ጠልብ ያለው ከሽን፣ ከዛ ውጭ ምንም የጠለቡት ነገር የለኝም። ስለዚህ በሽን አትታለሉ ለማለት ያክል ነው። ወርቅ ግዙ፣ እሱ ይጠቅማችኋል። ቪዲዮዬን ከወደዳችሁት ላይክ፣ ሰብስክራይብ፣ ሸር ማድረጋችሁን አትርሱ። ሀሳብ አስተያየታችሁን ኮሜንት ላይ አስቀምጡልኝ፣ ይመልሳለሁ ማለት ነው። ወይም በቴሌግራም አናግሩኝ። ቁጥሬን ታውቃላችሁ፣ 0559583238 ይሄ የኔ ቁጥር ነው። ከፈለጋችሁም በቴሌግራም አናግሩኝ ማለት ነው። የዛሬው ቪዲዮ ይሄን ይመስላል። በሌላ ቪዲዮ በሌላ ስራ እንገናኛለን። ፋማኒላ ወሰላሙ አሌይኩም ረህመቱላሂ ወበረካቱ። አሰላሙ አለይኩም ያ ሀቢብ አላህ መሐመድ። አሰላሙ አለይኩም ያ ረሱል አላህ መሐመድ። ወይሉ የውመኢዝን ልልሙከዝቢን ቁሁም